አንዳንድ የዋህን እናቶች ጨርቃቸውን ያነጥፋሉ። አንዳንዶች ደግሞ ምን ያደርጋሉ መሰላችሁ? እንደው ታቦቱ እንደመታከክ ብሏቸው እንዲያልፍ ጠጋ ይላሉ። ይሄ ያስቀስፋል። የወላድ መካን ነው የሚያደርገው። እድሜን ያሳጥራል። ታቦት አትጠጉ። ተጠግተው እንዲያውም እኮ ዛሬ ቦታውም ሩቁ ነው። ቦታም ድህነት ኖሮ ነው እንጂ በምእመናንና በታቦቱ መካከል 2000 ክንድ ርቀት ይኖር ነው የሚለው። ስንት ክንድ ነው ያልኳችሁ? 2000 ክንድ። በተለይ ደግሞ ዛሬማ የከተማ ባለ ሀብቶች እንደ ቤተክርስቲያኑ ሲሰራ 10 ሺህ ብር 20 ሺህ ብር እንደ መስጠት ያደረጉት እንደ ጳጳስ ያደረጋቸዋል። አብረው ነው የሚዞሩ። እንደው ቆይ ገርማችኋል እኮ። ይሄ ነውር ነው በእውነቱ ማለት። ውረዱ እንግዲህ ነግሬያችኋለሁ። ደግሞ ይኸውላችሁ፣ አንደኛ የሚቀሰፍ ከታቦቱ ቀረብ ያለ ሰው፣ ሁለተኛ ደግሞ ምን ያደረገ ሰው መሰላችሁ? ምን ያደረገ ነው? አንዲቱ ደግሞ ጅለዋል እንዴ እነዚህ ሰዎች ለታቦት እልል የሚሉ አለች። ደግሞ ያች ማናት? ሜልኮል ናት። ታቦት እልል ማለት ምንድን ነው? ማህፀኗን ዘጋው እግዚአብሔር። ለታቦት እልልታን፣ ለታቦት የሚቀርብ ማህሌትን የሚተች ሰውና የሚነቅፍ ሰው ታቦት ሲዞር ታቦት ሲወጣ ተገትራ በመስኮቱ አይ ዳዊት እንዲህ ብለህ ትከስር እያለች በመስኮቱ ትሳለቅ ነበር። እግዚአብሔር እስከምትሞት ድረስ ማህፀኗን ዘጋው። እግዚአብሔር ከዚህ መቅሰፍት ይሰውራችሁ። ታቦት ሲወጣ አትቁሙ፣ የቻላችሁትን እልል በሉ እንጂ ዝም ብላችሁ ተገትራችሁ እተዩ። እልል ማለት ማመስገን፣ እጅ መንሳት። ብናከብረው ያከብረናል። እኛ እግዚአብሔር ክብር አይቀርበትም። በታቦቱ ላይ ያለ እግዚአብሔር ነው። ንጉሥ ለተሳፈረበት መኪና እንኳን እኮ እጅ ትነሳላችሁ እኮ። እንኳንስ እግዚአብሔር ላለ ይሄ እኮ የእግዚአብሔር ሰረገላ ነው። የእግዚአብሔር መኪናው የእግዚአብሔር ሰረገላው ይሄ ነው። በታቦቱ ላይ እግዚአብሔር አለ።